ሰዎቹ ደግሞ ወታደሮች ናቸው ስለዚህ በግድ ነው ይዘውት የሚሄዱትና ጳውሎስ በዚህ ጊዜ ወጀቡ ንፋሱ አስቸጋሪ ስለሆነ በዚህ ጊዜ ባንነሳ ይሻላል ወይም ደግሞ ብንሄድ በዚያ አቅጣጫ ብንሄድ ይሻላል ብሎ ሰዎቹን የመርከቡን መሪዎችና እንዲሁም ደግሞ ለወታደሮቹም ብነግራቸው ሰዎቹ አልሰሙትም። ይልቁንም መርከበኞቹን ይሰሙ ነበር ይላል እዛ ክፍል ላይ ስለማለትና ነገር ግን ጳውሎስ በመርከብ ውስጥ ነበር እና ጳውሎስ በመርከብ ውስጥ ስላለ ወጀቡ አልቆመ። ወጀቡ ምን ይሆነ ነው እየባሰበት ነው እየባሰ እየጨመረ። ነገር ግን ይሄ መጨመረ ቁጥር በጳውሎስ ውስጥ ያለው እምነት እየጨመረ ይልቁንም ጳውሎስን ብቻ ሳይሆን በዚያ መርከብ ውስጥ ያሉትን ሁሉ ጳውሎስ እያጽናና ምንም እንደማይሆኑ እየተናገራቸው በእውነትም ያ ወጀብ እንዳለ ያ ንፋስ እንዳለ ባህሩ ተሻግሮ ወረደ። በጳውሎስ ውስጥ የነበረው መልክ እነዚህን ሰዎች ሁሉ ያተረፋቸው። ጌታ ኢየሱስ ክርስቶስ አንድ ምሳሌ ይናገራል በማቴዎስ ወንጌል ምዕራፍ 7 ላይ። ሁለት ቤቶች ናቸው ተዘው አንደኛው በአሸዋ ላይ ሌላኛው ደግሞ በአለት ላይ የተሰራ ቤት ነው ይናገራል። ሁለቱ ቤቶች ተሰርተዋል ነገር ግን በአለት ላይ የተሰራው ቤት ትክክለኛ ስለሆነ እግዚአብሔር ጎርፉንና ዝናቡን አልከለከለም። ልበሉ ጎርፉንና ዝናቡን አልከለከለም። ነገር ግን የተመሰረተበት መሰረት ጠንካራ እንደሆነ ለማሳየት ያደረገው ነገር የተጠቀመው ንፋስና ጎርፉን ነው የተጠቀመው። እና በዚያ ጎርፍ በዚያ ንፋስ ውስጥ ቤቱ ጸንቶ ቆመ ይላል መጨረሻ። ዛሬ የምናርፍበት ይሄ ቃል ወደ ውስጤ እየገባ ስመጣ እኔ ጸሎትን አሰብኩ። የኔ ጸሎት ምን አይነት ጸሎት ነው? በምጸልይበት ጊዜ ሁሉ ጊዜ ወጀቡ እንዲቆምልኝ፣ ንፋሱ እንዲቆምልኝ ይጸልያለሁ። ጌታ ሆይ ንፋሱ ተነሳ፣ ጌታ ሆይ በዚህ በኩል ንፋሱ መጣ እያልኩኝ ነው የምጸልየው። የተለያየ ነገር ወደ ህይወት በሚመጣበት ጊዜ የምጸልየው ጸሎት ወጀቡ እንዲቆምልኝ። ለካ
እግዚአብሔር ወጀቡን የማያቆመው እንግዲህ ከተወለድኩበት ጊዜ ጀምሮ እስካሁን ድረስ በተለያዩ አይነት ወጀቦች ውስጥ ነው የምንኖረው። እያንዳንዳችን የራሳችንን ወጀብ እናውቃለን። አሁን በዚህ ሰዓት በዚህ ደቂቃ ያለንበትን ወጀብ እኛ እናውቃለን። በምን አይነት ወጀብ ውስጥ እንዳለ፣ ጸሎታችን በምን እንደተሞላ እናውቃለን። ሐዋርያቶቹ በወጀብ በተያዙ ጊዜ ስንጠፋ አይገድልህም ዝም ብለህ ትተኛለህ ነው ጌታ ኢየሱስ ክርስቶስ እንደቀሰቀሰው፣ እንዲሁ እኛ ወጀቡን እያየን ጌታ ኢየሱስ ክርስቶስን ልንቀሰቀስ እንሞክራለን። ምክንያቱም ወጀቡን ጸቅድ እንዲያደርግልን። ነገር ግን ጌታ እኛን እየጠበቀ ነው። በወጀቡ ውስጥ መቆም የሚችሉ ልጆቹ ይመልካል። እነ ዳንኤልን፣ እነ ስድራቅ፣ እነ ሚሳቅን እና እነ አብድናጎምን ስንመለከታቸው እግዚአብሔር እሳቱን አላጠፋላቸው። ይልቁንም እሳቱ ስንት እጥፍ ተደርጎ እንዲነድ ተደርጎ በዚያ ውስጥ እንዲገቡ ነው ያስደረገው። እግዚአብሔር ዝም አለ። እግዚአብሔር ዳንኤልን ዝም አለ ወደ ተራቡ አንበሶች ጉድጓድ ስገባ፣ ወደ ተራቡ አንበሶች ጉድጓድ ስገባ እግዚአብሔር ዝም አለ። እግዚአብሔር ዮሴፍ ሲሸጥ ዝም አለ። ዝም ይህ ከባድ ወጀብ ነው ለዮሴፍ። በጣም ጭንቀት ነው። ወደማያውቁት ሰዎች ወስደው ሲሸጡት፣ ከዛ እየተቀባበሉ ነጋዴዎች እየሸጡት እየሸጡት እንግዲህ የት እንደደረሰ እናውቃለን። በዚያ ቤት እንደገና ደግሞ ሄዶ ባረፈበት ቤት በንጉሥ ቤት ውስጥ ደግሞ ሌላ ወጀብ ተነሳ። እግዚአብሔር በዛ ወጀብ ውስጥ ነው እያሳለፈው። ዛሬ የእስራኤልን ሕዝብ ከረሃብ ከእርዛት ያተረፈው ዮሴፍ በዚያ መንገድ ነው። የሙሴን ሕይወት ስንመለከትም እንደዚሁ ነው። ወጀቡን አላቆመለትም፣ ይልቁንም በወጀቡ ውስጥ አቆመው እንጂ። ይሄ መልህቅ የሚሆንበት ምክንያት እግዚአብሔር መልህቃችን ወይም ደግሞ ክርስቶስ የነፍሳችን መልህቅ የሚሆንበት ምክንያት ምንድን ነው? እዚህ ጋር ከላይ ከቁጥር 13 ጀምሮ ስንመለከት ይሄ ክፍል በደንብ ይህንን ያስረዳዋል። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ እንግዲህ አብርሃም ባለፈበት ከባድ ሕይወት ውስጥ እንዲያልፍ ያደረገው እግዚአብሔር የሰጠው ተስፋ ነው። እግዚአብሔር የሰጠን ተስፋ አለ። ይህንን ቃል መጽሐፍ ቅዱሳችንን ሁልጊዜ እንድናነብ፣ ሁልጊዜ እንድናስበው፣ ሁልጊዜ እንድናሰላስለው እግዚአብሔር የፈለገበት ምክንያት እግዚአብሔር የሰጠንን ተስፋ በዚህ መጽሐፍ ቅዱስ ውስጥ እናገኛለን። በሰዎች ንግግር ውስጥ ተስፋ እናገኝ፣ በሰዎች ንግግር ውስጥ ቋሚ የሆነ ተስፋ እናገኝ፣ ምናልባት መጽናኛ ቃል እናገኝ ይሆናል። ነገር ግን እግዚአብሔር በራሱ ብሎ የተናገረን ቃል ይሄ ቃል ከየትኛውም በዚህ ምድር ላይ በምናልፍበት መንገድ ውስጥ መልህቅ ሆኖ ያሳልፈናል። ለአብርሃም ተስፋ በሰጠው ጊዜ የተስፋውን አይነት እንደዚህ ነው። ምንም አይነት ነገር በዙሪያችን ይኑር፣ ምንም አይነት ንፋስ ይኑር፣ ምንም አይነት ጨለማ ይኑር፣ ምንም አይነት ሐሩር ፀሐይ ይሁን፣ ምንም አይነት ውርጅብኝ ዝናብ ይሁን፣ ምንም አይነት ጦርነት ይሁን፣ ነገር ግን እግዚአብሔር እንደዚህ ብሎ ተናገረ፣ በእውነት እየባረኩ እባረካለሁ፣ እያበዛሁም አበዛሃለሁ ብሎ ከራሱ በመበልጥ ማንም ልምል ስላልቻለ በራሱ ማለ ይላል። እንግዲህ መሐላ ሰው በሚበልጠው ነው የሚምለው። ድሮ ሰዎች በኃይለ ሥላሴ ጊዜ በኃይለ ሥላሴ ይምላል፣ ኃይለ ሥላሴ ይሙት ይላል። እና እንደዛ ካሉ የመጨረሻ በቃ ማለት ነው። ምክንያቱም በኢትዮጵያ ውስጥ የመጨረሻው ከፍተኛ ስልጣን ያ ስለነበረ በዛ የማለ ሰው ከዛ በኋላ በቃ ያ ነገር እውነተኛ ነው ተብሎ ይገመታል። በዛ ብሎ ከዋሸ ቅጣቱን ከፍተኛ ይሆንበታል። እንዲህ ብሎ እንዲኖር ተብሎ ማለት ነው። ሰው በአባቱ ይምላል፣ ሰው በታላቅ ወንድሙ ይምላል፣ ሰው በባል በምስቱ ይምላል። በተለያየ አይነት መንገድ ሰው ይምላል። እግዚአብሔር ግን በማን ይምላል? ከእርሱ የሚበልጥ ሌላ ኃይል ስለሌለ እግዚአብሔር በራሱ ማለ።
የእግዚአብሔር መሐላ ማን ነው? ክርስቶስ ነው። በራሱ ነው የማለው በእኛ። ልክ እንዴት ነው ኃይለ ሥላሴ ይሙት እንደሚባል ኢየሱስ ክርስቶስን በሞት ብሎ ነው በራሱ የማለው። ስለዚህ በመሐላ ነው ያለው እና ይሄ መሐላ ውስጥ ተስፋ አለ። ያ ተስፋ ደግሞ የሚያሻግር ተስፋ ነው። ባህርን የሚከፍል ነው። ወጀብን ጸጥ የሚያደርግ ነው። ንፋስን ዝም የሚያሰኝ ነው። የምናልፍበትን አስቸጋሪ መንገድ ውስጥ የሚያቆመን ነው። በእርሱ በሚበልጥ በማንም ልምል ስላልቻለ በራሱ ማለ። እርሱ ከታገሰ በኋላ ተስፋውን አገኘ። እግዚአብሔር የማለውን ነገር ስለተቀበለ ያንን ተስፋ አገኘው ይላል። ሰዎች ከነርሱ በሚበልጠው ይምላሉና ለማስረዳት የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ሰዎች ብዙ ከተከራከሩ በኋላ መጨረሻ ላይ መተማመን ሲያቀታቸው የሚያደርጉት ነገር ቢኖር ምንድን ነው? በቃ እንግዲህ ካላመንከኝ ብሎ በሞተ ዘመናቸው ወይም ደግሞ በጣም ከነሱ በሚበልጥና በሚከብር ወይም ደግሞ በእግዚአብሔር ስም ጭምር ሰዎች ይምላሉ። ከዛ በኋላ ክርክር የለም። የሚገርማችሁ ነገር እኔ መሐላ አደረግኩና ሰው ስምን በቃ እንደዋሸ ማውቀው የዛን ጊዜ ሁልጊዜ ሰው ከማለ በቃ የሰውዬ ዋሽቷል ማለት ነው ለእኔ። ምክንያቱም መሐላ ከባድ ነገር ነው። እግዚአብሔር ብቻ ነው በራሱ ልንምል የሚችለው። እኛ ደግሞ በማንም ልንምል አንችልም። በእግዚአብሔር እንኳን እንድንምል አልተፈቀደልንም መጽሐፍ ቅዱሳችን ላይ። ምክንያቱም እኛ የእግዚአብሔርን ያክል የታመን አይደለም። እግዚአብሔር በራሱ ልንምል ይችላል፣ እኛ ግን በእግዚአብሔር ልንምል አንችልም። ምክንያቱም እኛ በቦታችን መቆም አንችልም፣ እግዚአብሔር በስፍራው ይቆማል። ስለዚህ ብዙ ጊዜ ሰዎች ስምሉ ሰውዬ በቃ ዋሽቶኛል፣ አታሎኛል፣ በቃ እርግጠኛ መሆንባቸው ቦታዎች እነዚህ ናንድ ነጋደ ማለ በቃ አሁን ዋሽቶኛል እዚህ ጋር፣ ምክንያቱም እኔ ከዚህ በላይ ሊሄድ አልችልም። ስለዚህ ዋሽቶኛል፣ ያንን ነገር ትቼ ነው የሚሄደው፣ የሚገዛውን ነገር ትቼ ነው የሚሄደው ከማለ ማለት ነው። በእኛ ሀገር ግን መሐላ በጣም ትልቅ ቦታ ስላለ አንድ ሰው ከማለ ሰው ይታለላል። ስለዚህ ያንን ነው የሚጠቀሙት እና በጣም መሐላ ብዙ ሰዎች ማታለያ ሆኖ ነው የሚታወቀው። እና አንድ ሰው የቤተ ክርስቲያን መሪ ብዙ ጊዜ ይምላል እና እኔ እኮ ሰው ስምል አላምንም ብዬ ስለው በጣም ይቆጣል። እና እውነትም ደግሞ ሰውየው ሰዋሽ ነው የሚምለው እና ሌላውም ሰው እስከሚያውቅበት ድረስ ማለት ነው። እና እግዚአብሔር ተስፋን ሰጥቶን ነው። ትንሽ ስለ ተስፋ ልናገር እና እግዚአብሔር ተስፋ ሲሰጠን በጣም ተስፋ ሲሰጠን ይህንን ክፍል ላንብብና ይህንን ተስፋ ትንሽ ላስረዳው። ክፍል ነበር እንደዚህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ቆላሲያስ ምዕራፍ 3 ቁጥር 1 እስከ 4 ያለው ነው ማለት ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ክርስቶስ ከሞት ከተነሳ በኋላ ወዴት ነው የሄደው? ወደ ሰማይ አድርገ የተቀመጠ ነው የምለው መጽሐፍ ቅዱስ። በአብ ቀኝ ተቀመጠ ነው የምለው፣ በአብ ቀኝ ተቀመጠ ነው። እዚህ ስፍራ ግን የምለው በእግዚአብሔር ቀኝ ተቀመጠ ነው። እርሱ ማን ነው? ኢየሱስ ክርስቶስ ራሱ እግዚአብሔር ነው አይደል? ራሱ እግዚአብሔር ነው። ነገር ግን በአብ ቀኝ ተቀመጠ። ይሄ ቀኝ የሚባለው የእኛ ቦታ ነው። በጌታ በኢየሱስ ክርስቶስ ያመኑ ሰዎች የሚቀመጡበት ቦታ መጽሐፍ ቅዱሳችን ሊያስረዳ የሚፈልገው በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ሰው ሆኖ ወደ አብ በሚሄድበት ጊዜ በቀኝ የተቀመጠው ያ ቀኝ ጌታ ኢየሱስ ክርስቶስ የተቀመጠበት ያ የቀኝ ቦታ በጌታ በኢየሱስ ክርስቶስ ያመኑ ሰዎች የሚቀመጡበት ከሞት ተነስተው የሚቀመጡበት ቦታ ነው። ስለዚህ እኛ ከክርስቶስ ጋር ከሞትን አሁን ማለት ነው። ክርስቶስ ደግሞ ስለ እኛ ከሞት ከተነሳ ወደ ሰማይም አርጎ በአብ ቀኝ ከተቀመጠ እኛ አሁን የት ነው ያለ ነው? የት ነው ያለ ነው? አሁን በአብ ቀኝ
ነው ያለውበት እምነት በተስፋ ባቀኝ ነው ያለው። ያው የሚቀጥለው ክፍል ይሄንን ያስረዳናል። በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሺ በእግዚአብሔር ቀኝ የተቀመጠ ከክርስቶስ ኢየሱስ ጋር ከሙታን የተነሳው አብርሃም ወይም ደግሞ ስማችሁን አስገቡና እናንተ ናችሁ በአብ ቀኝ የተቀመጣችሁት ነው። ስለዚህ በምድር ላይ ያለውን የወደቀውን ማንነታችሁን ስትመለከቱ በክርስቶስ ኢየሱስ ከሞት ተነስቶ በእግዚአብሔር ቀኝ የተቀመጠውን ማንነታችሁን ተመልከቱ። በላይ ያለውን እሺ ሲባል በላይ ያለው ከክርስቶስ ጋር ከሞት የተነሳው በአብ ቀኝ የተቀመጠው በክርስቶስ ኢየሱስ ያመነው እኛ ነው። በላይ ያለውን እሺ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በምድር ያለው ማን ንፋስ የሚመጣው ወጀብ የሚያወዛውዘው በሽታ የሚያስደነግጠው ትንሽ ነገር የሚያስጨንቀው ግራ የሚያጋባው ማንነታችን ነው በምድር ላይ ያለው። ስለዚህ ልክ በምድር ላይ ይሄ ሁሉ ነገር በሚመጣበት ጊዜ በላይ ያለውን በክርስቶስ ኢየሱስ ከሞት ተነስቶ በአብ ቀኝ የተቀመጠውን ማንነታችንን እንድናስብ እግዚአብሔር ይፈልጋል። እንደዚህ ነው ይሁን በደንብ ሲያስረዳ ቁጥር 3 ላይ ሞታቸዋልና ሞተናል እንደኛ ሞተናል አልሞትንም ነገር ግን ሞታችን በተስፋ ከክርስቶስ ጋር ሞተናል። በእምነት ከክርስቶስ ጋር ሞተናል። በተስፋ በክርስቶስ ጋር ሞተናል። ሞታቸዋልና ህይወታችሁ እንደዚህ ነው ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ህይወታችን የት ተሰውሯል? ከክርስቶስ ጋር በእግዚአብሔር ውስጥ ተሰውሯል። ስለዚህ አን የተሰወረ ማንነት አለ። ይሄ መሐላው ይሄ ተስፋው ይሄ የደከመ ማንነት፣ የምራብ ማንነት፣ የሚፈራ ማንነት፣ የሚጨነቅ ማንነት፣ ግራ የሚገባው ማንነት፣ ኢኮኖሚ የሚያስጨንቀው ማንነት፣ ጦርነት የሚያስፈራራው ማንነት ተሸክመን ነገር ግን ሞት ያሸነፈ ማንነት በአብ ቀኝ በክርስቶስ ኢየሱስ አለ። ሞታችኋልና ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና ህይወታችሁ የሆነ ማን ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ከታች ወደ ላይ አይደለም የምንሄደው። ጌታ ኢየሱስ ክርስቶስ ሲመጣ እኛ ከታች ወደ ላይ ሳይሆን ከክርስቶስ ጋር ከላይ ወደ ታች ነው የምንገለጠው። ምክንያቱም የእግዚአብሔር ቃል ምን ይላል? ፍጥረት ሁሉ የማንን መገለጥ ይጠብቃል? የእኛን መገለጥ ይጠብቃል አይደል? የእኛን መገለጥ ይጠብቃል ማለት ነው። ስለዚህ ምንድነው ሞታችኋልና በህይወታችሁ በእግዚአብሔር በክርስቶስ ጋር ተሰውሯልና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛ ጊዜ እናንተ ደግሞ ከእሱ ጋር በክብር ትገለጣላችሁ። ከታች ወደ ላይ ነው የሚገለጠው፣ ከላይ ወደ ታች ነው የሚገለጠው። ከአብ ቀኝ የነበረው ማንነታችን መጥቶ በምድር ላይ ያለውን ማንነታችንን ይወርሳል። ስለዚህ አሁን በምድር ላይ ያለው የሞተውና ደካማው ህይወታችን ይህንን ዓለም መቋቋም የሚችለው በየትኛውም የሳይንስ እውቀቱ፣ በየትኛውም የቴክኖሎጂ እውቀቱ ወይም ደግሞ በየትኛውም የፖለቲካ ስልጣኑና በየትኛውም የገንዘብ መጠኑ ሳይሆን እግዚአብሔር በላይ ባስቀመጠው በክርስቶስ ኢየሱስ በሰወረው ከሞት በተነሳው ማንነቱ ተስፋው ይሄ። ስለ ተስፋ በምናስብበት ጊዜ በክርስቶስ ኢየሱስ ተሰርቶ ያለቀ በአብ ቀኝ የተቀመጠ አብርሃም፣ በአብ ቀኝ የተቀመጠ በላይ፣ በአብ ቀኝ የተቀመጠ ብሩክታዊትን ነው የምናስበው ማለት ነው። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፍቃዱ እንደማይለወጥ የምንመሰረትበት ነገር ምንድን ነው? የማይለወጥ ይሄ የእግዚአብሔር ፍቃድ አይለወጥም። ይሄ ምንድን ነው? እኛ ተስፋ የምናደርገው እኔ በቃ በእግዚአብሔር አምናለሁ እምነት ጠንካራ ነው ብርቱ ነው ሳይሆን የማይለወጥ የእግዚአብሔር ፍቃድ አለ በላይ በክርስቶስ ኢየሱስ ምክንያት። ለዚህ እምነቱ የኔ ጥንካሬ ሳይሆን የእግዚአብሔር አለመለወጥ፣ እምነቱ የኔ መታመን
ማመን ሳይሆን የእግዚአብሔር መታመን ተስፋው በክርስቶስ ኢየሱስ በአብ ቀኝ የተሰወረው ማንነት ነው። ከዚህ የተነሳ በምድር ላይ ያለው ጉዞ በድል ማሸነፍ የሚችለው በዛ እኛ እንደዚህ ሰው ሆነን እንደዚህ አይነት ደካማ ሆነን ይሄንን ዓለም ወይም ደግሞ የእግዚአብሔር መንግስት የመንግስት አክሊል ነው። እግዚአብሔር ይህንን ስላወቀ ለኛ ተስፋ ሰጠ፣ ለአብርሃም ተስፋ ሰጠ። ስለዚህ ወደ ታች ወረድ ስንል ምን ላይ በፊታችን ያለውን ተስፋ ለሚያስ ለሸሸን ይላል። ምክንያቱም እኛ ሸሽተን ያመለጥ የሸሸ ሰው ምን አይነት ሰው ነው? የፈራ የደነገጠ ሰው ነው የሚሸሽ። ስለዚህ የዚህ ዓለም ኑሮ መከራ ሲያሸጨን ከፊት ለፊት በኩል ኢየሱስ ክርስቶስን አይተን ነው የወጣን። እርሱ ደግሞ ሞትን ቀምሶ ስለኛ መከራን ቀምሶ ወደ አብ ሄዶ በቀኝ ተቀመጠ። ስለዚህ እኛ መሸሻችንን እዛ አድርገናል። ስለዚህ የኛ መሸሻ ነው። ለኛ ብርቱ መጽናናት የሆነልን ዘንድ በመሐላ በመካከል ገባ ይላል። ለኛ ብርቱ መጽናናት የሆነልን መጽናናት በሚልበት ጊዜ በዚህ ክፍል ላይ ባለንበት ቦታ እንድንረጋጋ የሚያደርግ ሳይሆን ሙሉ በሙሉ ለውጥ ከነበርንበት ከጨለማ ህይወት ወደ ብርሃን ህይወት ከተስፋ መቁረጥ ወደ ተስፋ መሙላት ውስጥ የሄድንበት ህይወት ነው። እግዚአብሔር የምናቀር በዚህ ስፍራ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልክ ልባር ይሄ የክርስቶስ ኢየሱስ በክርስቶስ ኢየሱስ የተሰራ በመካከል የገባ በአብና በእኛ መካከል የገባ ሊያስታርቀን የገባ እርሱ የነፍሳችን መልክ ነው። መልኩ የያዘ ነፍሳችንን ነው፣ ስጋችንን አይደለም። ስለዚህ የሚወዛወዘው ስጋችን ነው። የሚወዛወዘው ምንድነው? ስጋችን ነው የሚወዛወዘው። ነፍሳችን ግን በክርስቶስ ኢየሱስ መልክ በእምነት በአብ ቀኝ ተተክላለች። በመሐላ በመካከል የገባ ይህም ተስፋ እንደ ነፍስ መልክ አለ ይላል። ስለዚህ ነው ይሄ መልክ የሚለው ቃል በጣም ለጳውሎስ ይህንን ትርጉም እምነትን ተስፋን በሚያስብበት ጊዜ ምንም ተስፋ የለም። የሚገርማቸው ነገር ትላልቅ ውቅያኖስ ላይ በመርከብ ሄዳችሁ እንደሆነ ምናልባት ታውቁ ይሆናል። እኔ በወር አንድ ጊዜ ወይም ደግሞ በሁለት ወር አንድ ጊዜ ከአንድ ከተማ ወደ አንድ ከተማ ለአገልግሎቴ ነበር እና ሁል ጊዜ በአትላንቲክ ኦሽን ላይ በየወሩ ሄዳለሁ። ወይም ደግሞ ከአንድ ከተማ ወደ ሌላ ከተማ በምንሄድበት ጊዜ በመሀከል ውስጥ ያሉትን ፌሪ ይባላል፣ እነዛን ሁለቱም ፌሪዎች ለማገናኘት ትላልቅ መርከቦች አሉ። መኪና እየነዳ እንመጣለን። ከዛ መኪናችንን ይዘን መርከቡ ውስጥ እንገባለን። ከዛ ከመርከቡ ከመኪና ውስጥ ወጥተን መርከቡ ላይ ሆነን ምናልባት አንድ 40 ኪሎ ሜትር ከሄደ በኋላ እንደገና ወደ ምድር ይወጣል። መኪናችን ነድተን ጉዟችን እንቀጥላለን። በአብዛኛው የኖሮ መንገዶች እንደዛ ናቸው እና ከአንድ ከደቡብ ተነስታችሁ እስከ ሰሜን ስትሄዱ ቢያንስ 7 ጊዜ መርከብ ላይ ትወጣላችሁ። መኪናችን ይዛ ድራይቭ እያደረጋችሁ ማለት ነው። ከዚህ ተነስታችሁ ዲሲ ለመሄድ ቢያንስ 7-8 ጊዜ እንደዛ አይነት ጉዞ ድልድይ ይጠብቃችኋል እናንተ። ስለዚህ በሰዓት ስለሆነ ያቺ ሰዓት ላይ መርከቡ በሚመጣበት ጋር ለመድረስ በፍጥነት ይነዳልና እዛ ላይ ስንሆን ሁልጊዜ ምንም ተስፋ የለም። ተስፋ ነው ማለት ምክንያቱም አንድ ነገር ቢሆን ምን ሆናል? ዋና አልችልምና ምን ሆናል? ምንም በጣም ጥልቅ ነው ውሃው። እንግዲህ ስንት እንደሆነ ማይል እንደሆነ አላውቅም ወደ ውስጥ ምክንያቱም በሌላ በኩል ደግሞ ከአትላንቲክ ኦሽን በታች የአውቶቡስ መንገድ አላቸው እና 70 ሜትር ወደ ታች በጥልቀት ከመርከቡ ከአትላንቲክ ኦሽን በታች ገብተን በዛ በኩል የምንወጣበት መንገድ አለ እና እዛ ስር እንኳን ስንገባ በጣም ነው የሚያስፈራው። ጨለማ ነው፣ ግራ ነው፣ ማንም አይመጣም እና ያንን ትልቅ መርከብ ትንሽ ንፋስ ሲያንቀሳቀሰው እኔ ምንም ተስፋ የለኝም በእውነት። ሌሎቹ ምናልባት ዋኝተው ሊያመጡ ይችላሉ። ሌላ ነገር ምንም ተስፋ የለም። ይህ ስጋችን በዚህ ምድር ላይ ምንም ተስፋ የለውም። ምንም በቃ ሁልጊዜ እንደ
አውቶቡስ ስንቀመጥ መኪና ስንነዳ መስራ ቤታችን ስንቀመጥ በምን ነው በቤታችን ተኝተን እንኳን ብዙ ነገር አለ። በቃ ምንም ሴኩሪቲ አለ፣ ምንም ኢንሹራንስ አለ። ምንም ማለት ኢንሹራንስ ብትገቡ ድንጋጤያችሁ አለ። እግዚአብሔር ከስጋችን ጋር መልኩን አላደረገም። ከስጋችን ጋር ክርስቶስን አላያዘም። ክርስቶስን ከነፍሳችን ጋር አያያዘ። ነፍሳችን በክርስቶስ ኢየሱስ ጋር ከተያያዘች ስጋችን ቢወዛወዝ፣ ስጋችን መከራ ቢያይ፣ ስጋችን ቢሰቃይ ድላችን አይቀርም። እግዚአብሔር የተመሰገነ ይሁን። ይሄ ቃል ቤት ማታ ማታ ዕብራውያንን እያነበብን ነው እና ይሄ ቃል ከልጆች ጋር ስናነብ ወደ ውስጥ የገባ ስራ ቦታ ቁጭ ብዬ ሁለት ሳምንት ሙሉ ይህንን ቃል ሳስበው ነበር እና የሚሆነው ነገሮች ሁሉ አስባለሁ። እግዚአብሔር ዓለምን እንዴት ነው የሚያድነው? አሁን ያለንበትን ሁኔታ እንዴት ነው የምናልፈው? አሁን የሚሆነው ነገር ምንድን ነው የሚሆነው? ስለ ሀገራችን ምን ተስፋ አለን ብለን እናስባለን። እግዚአብሔር ግን በክርስቶስ ኢየሱስ በመጋረጃ ውስጥ የገባው የነፍሳችን መልክ እርሱ እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባው እርሱ ኢየሱስ ክርስቶስ ነው የነፍሳችን መልክ። አሜን። ልባችሁን ወደ እግዚአብሔር አንሱ፣ በረከቱንም ተቀበሉ። እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ ሰላሙንም ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። Yeah, why are you out? Be taken.